ችግራችን ስለስፊን ተታደምጡኝ ባክሮት ተይታለሁ እስኪ መለስ ልበል የጥንቱን ላስታውሰው ብዙ ጊዜያት ነው ባማራ ላይ ሲራ ከተጠነሰሰው 27 አመት የተሰራው ሲራ ባማራ ክልል ላይ ሆነበት መራራ ምኑ ያሳፍራል ካማራ መወለድ ካማራ መፈጠር ጭራሽ ሰው አይፈራ ከፈጣሪው በቀር አገር ስትደፈር ወደ ኋላ ማይቀር አገር ስትወረር ከግንባር ላይ ቀድሞ የሚገኘውን ለሰላም ለልማት የቆመልንን ዳር ድንበራችንን ያስከበረውን በእምነት አወደመው የጁንታው ቡድን የፍየል ወጠጤ ልቡ ያበጠበት እንዋጋ ብሎ በአማራው ላከበት አይጥ ሞቷን ስሻ ስታበዛ ሩጫ ሂዳ ትነክሳለች የድመት አፍንጫ ኋላ እንዲያ ልታጣ መሸሻ መሮጫ ዝንጀሮ ሲጠግብ ይወርዳል ከሜዳ ህዋት ወይ ድልሽ የገባሽ ውዳ ህዋት ወይ ድልሽ ወየው መከራሽ በሰፈርሽ ቁና ከሰፈረብሽ ቁናውም ቁናሽ ነው ምነው ዙርሽ በዛ ሰው በድለሽ ነበር አንቺም እንደዋዛ ዋንዛውን ቆረጡት ዋርካውን ቆረጡት እነልካ ያውቁ ምን ያፈራ ይሆን ብለው ሳይጠይቁ የአማራ ክልል ዛፍ መሪው ተቆረጠ ቀሪ ወጣለታ ካላ ቀጠቀጠ የአማራ ልዩ ኃይል መከላከያና እንዲሁም ምንሻ የጁንታውን ቡድን አሳጣው መድረሻ ጅናውን ለማምለት ቢገቡ ከዋሻ ጅግናው የአማራ ህዝብ አሳጣው መድረሻ ጁንታው ንጉሥ ላይሆን አማራን ላይገሳ ስንቱን ጀግና ጠፋው በዋዛ ፈዛዛ የኢትዮጵያ ጀግና እንኳንስ በቂ ጦር መሳሪያ ያያለው በጦር በጎራዴ አገሩን ለጠላት መቻ አስደፈረው ይኖራል ዘላለም ሏላዊነቱን እንዳስከበረው ኢትዮጵያ ሀገሬ ኩሪ ይገባሻል የጭንቅለት ደራሽ ጀግና ልጅ ወልደሻል የካዲውን ሴራ ክንፉን ሰብሮልሻል አማራ ምድር ላይ ወንድ ብቻ አይደለም ከሴቱም ጀግናለች የካዲውን መሪ ትጥቁን አስወልቃ በንብርከክ የሸኘች የዚያ የጭንቅለት ወገን እስከሚደርስ በምሽግ የቆየች መረረይ ኑሮዬ አለኝበትበት የሰሜኑ ድርጊት ትዝ እያለኝ ድንገት ምነ ትጥቅ ብሰጡኝ ህጀ ብዋጋበት ከጀግናው ቆንቁሜ የምሰለፍበት የህዋት ምንሻ ትጥቁን አዋረደ በነበረው ሴራ ስለተዋሃደ በአደባባይ ቁሞ እየተዋረደ በጣም ያሳዝናል የአማራ ክልል ሰው ያሳደገው ውሻ ጌታውን ነከሰው የአማራ ልዩ ኃይል መከላከያና እንዲሁም ምንሻ ድራሹን አጠፋው የጁንታውን ውሻ ካለኔ ወንድ የለም ሲል እንዳልነበረ ጀግናው ሲሄድበት ወዴት ተባረረ ድሮም እንዳይሆን ነው የተጀመረው ጁንታው ስንቱን ልማት አደናቀፈው መልሶ ማቆቋም ስራው ተጀመረ አስቸጋሪው ቡድን ስለተባረረ በጸሎት ነው እንጂ በጦርነት ብቻ አይሸሽም ጠላት መሰረቱ ጠፋ ካዲው ህዋት የአማራ ክልል ህዝብ ለሰላሳ ዘመን ጁንታውን በማዘል ስናቆፈድድ አንቀልበው አለቀ ከእንግዲህ ውረድ ለሰላሳ ዘመን ጁንታውን አዘልነው ሳንወድ በግዳችን በጣም ደስ ይበለን ዛሬ አውርደን ጣልነው በጀግናው ኃይላችን ኧረ ስንቱን ላንሳው ስንቱን ላስታውሰው ስንት ጀግና አለቀ በየሸለቆው አማራ ክልል ላይ በጣም በዛ ግፉ የህዋትን ቡድን ገፈፍ አደረገው ሚካኤል በክንፉ ሲግም የሚገባ እንደ ላማባር እኔስ የሚገርመኝ የጉምዝ ነገር በቀስት እየወጉ አድረው እንዳውሬ ለምግብ አዋሉት የአገሬን ገበሬ ማይካድራ ምድር የተሰራው ግፍ የካዲውን ቡድን አረገው ገፈፍ ሁሉም የአማራ ህዝብ ሀብት ንብረትህን ደምህን ለግሰህ ድልን ተጎናጸፍ እንኳን ደስ ያለህ ቀረብ እየነበር በጦርነቱ ስም ህጉ እንደፈረሰ አምላክ ባለው ጊዜ መንግስቱ ታደሰ ትናንት ጨንቆይ ነበር ዛሬ ደስ አለኝ በጀግናው ኃይላችን ድልን ስናገኝ ጡቷን ቆረጡበት የምታጠባይትን እንደ ድንግል ማርያም ክንዱን ቆረጡበት የሚያበላበትን እንደ ደጉ አብርሃም እንዲህ አለ ታሪክ አማራ ምድር ላይ ዳግም አይሰራም ህዝብ ያልቃል እንጂ ድሉ ለአማራ ነው ድሮም ኢትዮጵያ የተመሰረተች በጀግኖች ደም ነው ሞት ይዞ ይሞታል እንደተባለው ይህ አካዲ ቡድን ስንቱን ሰለበው ኮብሎ ተነሳ አገሬ በይፋ ይህን ካዲ ቡድን ህዋትን ሊያጠፋ ጀግናው የአማራ ህዝብ ኮብሎ ተነሳ እንደ ጎሰጎሱት እንደ አፈራንበሳ ጀግናው የአማራ ህዝብ ጀግናው መብረቁ ደረሰባቸው ሳይታጠቁ የካዲ ቡድን እንደ ዝንጀሮ ፀሐይ ሲሞቁ ጀግናው የአንበሳው ትንፋሽ አይመለስም ጠላቱ ሳይሸሽ ጀግናው የአማራይቱ ልጅ መሳሪያ ይዞ ሲሄድ ከፊቱ ወዮለታለች ጠላትናቱ ስለምታውቀው ከልጅነቱ ጀግናው ሲነሳ ጀግናው ሲታጠቅ ልቡ አይሸበር ልቡ አይጨነቅ ጀግናው አማራ
ترز يالت يا مكرولت يا ميفتنو كننا لليت جغنا وغنيه جنتاو كالت جنتا ستا ودا غمز سور سوبتا بتا حزبون چرسو ايا قرط ترارغي اسوغيد اشوهم بلغو هولندا اند قرتو سون اندا يوغو جغناو يا مرايتو لي بتايغرغرو بلايغرغرو جولا جنتاو انستم بلو زار يمينورال ونز اسكبرو يا جنتاو امرار بسماي انجانجي بمدر يلله تعلالق منوريا اندال نبراچو جغناو يا مرال چاكا كتتاچو يا تگراي ارسو ادر انديت نصواطا تسقايتو نبر يولدون لي ب 18 عامت كجو لا ياطا يا تگراي ارسو ادر ادمي يستاو انجي كانغدي عززال بولدون لي تگراي ارسو ادر بمكلاكيا بامارال يوهايل انديو منيشا እዳው ተሰረዘ ደስ ብሎት ይኖራል ከእንግዲህ በኋላ ልጁን ያዘዘ ቢየርን ከቢየር ጎሳን መከፋፈል ነበር ስራቸው አማራን ለማጥፋት ነበር እቅዳቸው ጦሩና ጸሎቱ እንደሳት ፈጃቸው በገዳማት ወድቀው የዛውሉ ልሰው ደንጋይ ተንተርሰው ባደረጉት ጸሎት አገር ነጻዋጣይ በጀግናው ምክንያት እምነትን የካደ አምላክ ይከደዋል ሆዋት ከመቀሌ ጨርሰው ለቀዋል ከመቀሌ ለቀው ቢገቡ ጋዋሻ ያማራ ሰራዊት ፈልጎ ወጣቸው አድን ወንደውሻ ልማት አደናቅፎ የሰው ደም አፍስሶ ቢገቡ ጋዋሻ አማራ ክፉ ነው ያሳጣል መድረሻ ያማራ ክልል ሰው የልቡ ደረሰ የዋት አመራር ሲራው ተበጠሰ በሰው የፈረደው በራሱ ደረሰ በየሜዳው ቀረ እየፈራረሰ ግፋይ ፈሪው ህዋት በቤተ መቅደሱ መሳሪያን ወሩበት ንዋየ ቅድሳት በሚቀመጥበት እንዲባጭር ሊቀር ላይሰነብትበት የጦር መሳሪያ ዘው ከመቅደስ ሲገቡ ወይ መጨከናቸው ባያውቁት ነው እንጂ ያን ጊዜ ጀምሮ አምላክ ተጣላቸው ከቀኝ ወደ ግራ አዙሮ ጣላቸው ከአምላክ ተካክደው ለብዙ ዘመናት የጀመሩ ሲራ ጀግናው ያማራ ህዝብ ባንድ ወቅት አስከቸፈው ከፈጣሪ ጋራ ግብን ተቀብሎ ከፈጣሪ ጋራ የጀመሩ ስራ ውጤቱ ይሆናል በጣም የሚያኮራ እኛ እናምጣው እንጂ እነሱ ካመጡት እንዴት ዝም እንበል ሲቆርጡት ያያየን የናታችን እንጡት እኛ ዝም ምንል እየገፉ መጡ ሆዷንም ቀደዱት ህፃኑን ሊያወጡ በጭንቅ ብንላቀ ከካዲ ሆዋት አማራው አለቀ በጉምዝ ቀስት አደራ ፈጣሪ ማታውርድበት ዘመድ ሰው አትጥሉ አራሰው ዓለም ነው ከፈጣሪ ጋራ ድልን እንድናገኝ ያደረገን ማን ነው የነዋት ቡድን የነወነክሸኒ የለቱን ነው እንጂ የመጥን ሳይውቁ እንደነ ሰባት ካት አንድ ግዚ ያለቁ ያማራ ጣላት ሳላልቆም ገና ነው ብዙ ነው ታሪኩ ደግሞ ቢንሻንጉል እነጉም ስተላቁ አቅጣጫ ቢቀየር በሰሜን በደቡብ እንዲሁም በመስራቅ ያገር የሰራዊት መቻልና ነቅነቅ ለማስ ማስቀጠሉ ሰላም ማስከበሩ ሁሉም ተያይዞ ሰላም ለልማቱ እንዲሆን መሰሶ ሰላም ተከበረ ጣላት ተደምስሶ ልማትን እናልማ በጠፋው ሀብታችን መልሰን እንተካ የጧት የዛ ነው የሐዋ ጦር ለካ በጣም ይጠናከር የልማት መሰሶ ዳግም እንዳይመጣ ይጦስ ተመልሶ ስሜን ለማታውቁ ተሾም ባላለው እኔ ስነ ጽፍየን በዚህ አበቃለው ስላዳመጣችሁ አመሰግናለሁ ድል አማራ እንዲሆን ሁሌም እመኛለሁ ድል አማራ